ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም ነው የምናመሰግነው። ፋና ለምሩት በእያላችሁበት እየደረሰነው የሚገኘው እንግዲህ በተለያየ አማራጭ እኛን ማግኘት ትችላላችሁ። በዩቲዩብ እንዲሁም በፌስቡክም ጭምር ማለት ነው። ያው ቤት ውስጥ ብቻ መቀመጥ አይጠበቅባችሁም ለማለት ነው። ዛሬ ያለነው ደግሞ በጃዝ ሙዚቃ ትምህርት ቤት ነው፣ መካነ ኢየሱስ ማለት ነው። በርካቶችን ያፈራ ነው እያልን ነበር ከቀድሙ እንግዲህ ከመነሻችን ጀምሮ በአለማዊም በመንፈሳዊም ማለት ነው ከተወሰኑ የሙዚቃ መሳሪያ ተጫዋቾች ጋር ደግሞ ባልደረባዬ ናትናኤል ቆይታ አድርጎ ነበር። እኔ ደግሞ ከሁለቱ ጋር ቆይታ አድርግ ነው። አብራችሁ እንድትቆዩ ጋብዛለሁኝ። ልታወቅ ስሜ ብስራት ይባላል። እዚህ መካነ ኢየሱስ ሴሚናሪ ውስጥ የፒያኖ ሜጀር ተማሪ ነኝ። ያው እንግዲህ ትምህርት ቤቱ በዲግሪም እንዲሁም ደግሞ በዲፕሎማም ጭምር ነው የሚያስተምረው እና በዲፕሎማ ሲሆን 3 አመት አይደል? ካሳሳት በዲግሪ 4 አመት በዲፕሎማ 3 አመት። አዎ ተመረቂ መሰልከኝ ዘንድሮ። እሺ ምን ይመስል ነበር የትምህርት ቤት ቆይታ የሚለውን እስቲ ንገረኝ። አሪፍ ነበረ። እኔ መጀመሪያ ከቸርች ነው የመጣሁት። እዛ ቸርች መዝሙር ነበር የምንጫወተው። ከዛ እዚህ መተን ደግሞ ከአዲስ ነው የጀመርነው። ስኬል ጣት ከማፍታታት ከዛ ደግሞ ስኬሎችን ከማጥናት ምናምን የጀመርነው። ከዛ ጣቴን አፍታታለሁ ዛሬ። አዎ ግድ ነው። እሺ ከዛ እዚህ ገብተን ጣታችን ተፍታታ ተማረን 3 አመት አሁን እዚህ ድረስ። አዎ ያው እንግዲህ ከዚህኛው መሳሪያ ውጪ ደግሞ ባህላዊ የሀገራችን ሙዚቃ መሳሪያዎችም እንዲሁ በተጨማሪነት ተማራላችሁና ስለሱ ንገረኝ። ሁላችንም አንዳንድ ባህላዊ መሳሪያ እንማራለን፣ ክራር፣ ማሲንቆና ዋሽንት። እኔ ክራር ነው የተማርኩት፣ ክራር ምርጬ። ከዛ ሌሎቹ የሚፈልግ ሌላውን ይማራል። አዎ ክራር የመረጥክበትን ምክንያት ብትነግረኝ ደስ ይለኛል። ከሶስቱ ስለሚበልጥብኝ ከማሲንቆ ከዋሽንት ክራር ደስ ይለኛል። ለዛ ያው በ3 አመት ቆይታችሁ እንደዚህ አንድ ላይ ሆናችሁ በባንድ ደረጃ ደግሞ ስራዎችን ተሰራላችሁና እስካሁን የሰራችሁት ስራ ምን ያክል ነው? ምንስ ያህል ኤክስፒሪንስ አግኝተበታል የሚለው ነገር። እኔ ባንድ ስራ እዚህ ነው የጀመርኩት። ከዛ 2ኛ አመት ላይ ያለ ነው በባንድ ማጥናት የጀመርነው። ከዛ ትንሽ አጠናና ቸርች ላይ ምናምን ማገልገል ጀመርን። ቸርች ላይ ነው ሆነ የምናገለግል በባንድ። አንድ ፒያኖ የሚጫወት ሰው መሰረታዊ ምን ያስፈልገዋል? የኔ ጣት ይሆናል የሚለውን ልሞክር ብዬ ሞክሪ። እሺ አሳየኝና። እሺ ለማየት ስለማይመቸኝ ኬት ነው መጀመሪያ ዝም ብዬ የተመቸኝ። ፒያኖ ላይ እቺ ሲ ትባላለች። ከዛ በቃ ደስ ያለሽን ተጫ። ስለዚህ መጀመሪያ ሲ ነው መያዝ ያለ። በየትኛው ጣት ነው የሚይዘው? ለምሳሌ በሲቺ ወይ ሲ አንዳንድ መዝላላብኝ ወይ በመደዳ ትንጋቸውና ኦኬ እንደዚህ ከዛ በዚህ ቺንዚጋ ቺንዚች አይ ቺንማች አትነካም በዚህ ኦ አንዳንድ መዝላላ በማለኛ ጣትሽ እቺ ነው አንድ ዘለሽ እንደዚህ ዛ በዚህ አረ በጣም ከባድ ይሄ እንደዚህ ስትጃውን ሲ ሜጀር ኮርድ ይባላል ኦ ስለዚህ ለመጀመር የትኛውንም ሙዚቃ ለመጀመር መነሻ ነው ወይስ ለየትኛውንም ለመጀመር አይደለም ግን እንደ የሰው እንትን ይለያያል። የሰው የድምጽ ሬንጅ ስለሚለያይ ሁሉም ሲላይ እንትን አይልም አይዘም ሲላይ የሆነ ሰው የሚመቸው ይችላል የሆነ ሰው ደግሞ ሊወፍርበት ይችላል። ይፈላይ ምናምን እሺ ይሄ ልምድ ይጠይቃል ማበላሽት ይሆንብኛል። አይ ተጮች ችግር የለም። እሺ እስቲ ደህና ነኝ ቆንጆ ነው ቆንጆ። እሺ በጣም አመሰግናለሁ። ያው እንግዲህ የምርቃት ጊዜያችሁ እየደረሰ ነውና ከዚህ ከትምህርት ቤት ከወጣ በኋላ ምንድነው ማድረግ የምትፈልገው ነገር የሚለውን ነገር። እኔ ፕሮዲውሰር ነው የምፈልገው፣ ስቱዲዮ ውስጥ ነው መስራት የምፈልገው። እሺ አመሰግናለሁ። ወደ ሌላኛው ወንድም ልምጣ። እስካሁን እንግዲህ ስትመለከቱ የነበሩትን ስራዎች ሲያደርሱ የነበሩ የሙዚቃ ባለሙያዎች አሉ። ያው የ3ኛ አመት ተመራቂ ተማሪዎች ናቸው። ለየት የሚያደርገው ደግሞ የመጀመሪያ አመት ተማሪ መጀመሪያ ልታወቅ። እሺ ስሜ ስሬድ በለጠ ይባላል። ጊታር ሜጀር ተማሪ ነኝ። ሊድ ጊታር? አዎ ሊድ ጊታር። አዎ የሊድ ጊታር ድምጹ ትንሽ ቀጠን ይላል ሲሉኝ ነበርና እንዴት መረጥከው የሙዚቃ መሳሪያውን እስቲ ንገረኝ። ከልጅነት ጀምሮ እንትን ቻርች ምናምን ነገር ቤተክርስቲያን ስላደኩ ሙዚቃዎችን እያየሁ ለዛ ነው የጀመርኩት። ማን ነው ኢንስፓየር ያደረገ? ቻርች ላይ ያሉ ሙዚቃዎች አሉ እና ቤንዘር ዳይት ምናምን ነስባት እንዳለ የሚባሉ ቻርቶች እነሱን እየሰማሁ መቼም የፍሬሽ ተማሪ ሆኖ ከ3ኛ አመት ተመራቂ ተማሪዎች ጋር አብሮ መስራት የተለየ ስሜት አለ ብዬ አስባለሁኝና ትንገሪ እንዴት ተቀላቀልከ የሚለው። አንድ ላይ ጓደኞቼ ናቸውና ለዛ ነው በዛው።
بتمشيت قويتاتشو دورم على لايبراري على رجيم ساعات ك ببراكتيس نو متى سالفوت كتيوري لك بياسوا لونينا تمشيت وسط يالون قويتاتي نغيري عارف نو كغادينشاتشين غير بماطنات منام نغير اكوتش منام نغير سلالو لماطنات يمتشال يالوت نغير ماشي امسكنالو تنش كن يا ليد جيتارون دمص بسما دسيلاني ملكاتشون يفانا لامروت برنامجنا هون ميقتلال